አዲስ ቤት ካች ብላለች። ዛች ውስጥ ላይ ሙዝ ትታያለች። ሙዝ በርበሬ ነች። በርበሬ ተወደደ እንጂ ጥሩ ነበር። በርበሬ ደስ ይላል። አይ ብዙ ባልቀለም ደስ ይላል። ግን አሪፍ ቤት ነው። ገጠር ደግሞ እንዳይነ ቤት ያው ከተማ ወደዚህ እየወጣ ስለሆነ ከተማ ታስታይ ዛፍ የምወደው ዛፍ ተካው ዛፍ ወዳለሁ ነው። ዋርካ የሚወደል ዋርካ በል ጥላ ከለላ የሁሉ እዚህ ውስጥ ብዙ ነገር መጠበቅ ይችላል። የሀገር ዋርካ ይባላል እንደዛ ዋርካው ምናምን እንደዛ እንደሚባል እንደዛ ነገር ማለት ነው። ዳጉሳ ብዕር ነውና ዳጉሳ ታወቃችሁ ከላይ አናት ተወስዶ ገለባው ቀርቶ ነው። እዚህ አካባቢ ደግሞ ገለባ አይሰበስቡም። ምንድነው ማን አይቸገራቸው መሰለኝ እንደዛ ነው። ብዙ እንትን ብሏል። በርበሬ ያመርታል አካባቢ በጣም የበርበሬ ሀገር ነው። የሚያምር በርበሬ ነው። በርበሬ በቆሎ ደርቃ ነው እሸት የለውም። አረንጓዴ ሲለብስ ጋራ ሸንተረሩ በአበባ ሸብርቆ ሲታጀብ መንደሩ በጎመራ ሰብል ሲታጀብ መንደሩ የኔስ እንኳን እሸት ተቀጭቷል ባጭሩ ሲለሽልሽ ቢያድርም ቢጥልም አጉርፎ ማገገም አልቻለም በጥና ተገርፎ በሕይወት ዘመኔ ሙሉ እድሜ ልኬን ፈገግ ብሎ ሲስቅ ማን አይቶታል መልኬን ምትግል ማለት ነው። ላግዜ ገጥመናል እንዴ ሚጣ ሚዮ ችግሬው ሚኒ መር ጩሌ ሚኒ መር አማቴ ዮባ አማቴ ያካመሩ የኔ ቋንቋ ነው ማራውና አትችሉት እርግጠኛ ነኝ። ደስ ይላል አላወኩም ብቻ ግን ዝም ብያለሁ ቪዲዮ እንዲሞላልኝ ለዛሬ ጫንኩት ይቅርታ። አንዳንዴ ዩቲዩብ እንዳላጨማልቀው ዝም ብሎ አንዳንዴ በግብዝነት ዩቲዩበር ሉ ምናምን የሚባል ነገር አለና እንደዛ እንደሆነብኝ ግን አንዳንዴ እፈራለሁ። እንደዛ አይነት ነገር ካለ ምን አባቱ ግን ወቻ ወሬ ኖሮ እንጂ ምን ቁም ነገር ስለቅ ደግሞ ገጠርን ያሳየሁት እንጂ የሚያምር ቦታ ላይ ያሳየሁት ቦታ አላሳየሁም አይደል ተመልካቾች። ደስ ይላል ገጠር ሀገሩ ደስ ይላል። በጣም ሌብል ልጅ ያጨደ ነው። ማሽላ ነው ማሹላ የሚባለው መስለኛል። ጥንቅሽ ወይስ ጥንቅሽ ይባላል። ጥንቅሽ ነሽ ማረው ለና ነሽ ጥንቅሽ ነሽ ማረው ለና ነሽ የሚባለው ዘፈን ትዝ አለኝ። ወደው ዛፍ ወዳለሁ። አንዳንዴ ተፈጥሮ ደስ ይለኛል። ተፈጥሮ አታዳላም ለሁሉ እኩል ነው። አሁን ፀሐይ ለሁሉ እኩል አምጥቶታ አየሩም እኩል ነው ለሁሉ የምሬን ነው። ምድርም ይኸው ለሁሉ ተከፋፈላት እንጂ እኩል ነው የተዘረጋች ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ በዓለም ዳርቻ ሁሉ ምድር እኩል ናት። ዛፍም ለሁሉ ጥላ ነው። ለሁሉ ማገዶ ይሰጣል። ለሁሉ ፍሬ ይሰጣል። ላገኘው የሰው ልጅ ነው የኔ እያለ ተፈጥሮን ያበላሻል። የሰው ልጅ የምር ይኮነናል። የሰው ልጅ ሙሉ
እግዚአብሔር የፈጠረውን አበላሽ። መሬት እንድትገረጥ አደረጋት። አየሩ እንዲሞቅ ያደርገዋል። ብዙ ነገር የሰው ልጅ አየሩን በክሏል። መጥፎ እኮ ነው የሰው ልጅ በነገራችሁ ላይ አንዳንዴ እንደ ሰው ልጅ መጥፎ አራዊት የለም ይላል። አስቦ ነው የሚያጠቃው እና እባብ በጣም አደገኛ ይባላል። ግን እንደማስበው ግን የሰው ልጅ ነው አደገኞች ነው። በርበሬ ነች በርበሬ። እኔ ግን የለኝም። እሺ ስጠኝ እንዳትሉኝ። ምንም የለኝም። የታጠብኩ ነኝ። እጥብ ያልኩ መጥር ጆባ ደስ ይላል። ደርቋል። ይሄኛው በርበሬ ትንሽ አልተመቸውም። በጣም ደርቋል። በሽታ አለ በርበሬ ስር የሚያደርቅ ነው። እሱ መጥቶት ነው ወይ ብዙ ሸጥ ነበር ይልች በቃ ወዳጆች እስከዚህ ካሳየኋችሁ በቃችኋል። ቻው። ሰብስክራይብ አትርሱ። አሳድጉኝ። ሞኔታይዝ ሊሆንበት ተው። ዶላር ቁጠረው። በመጨረሻ አንድ መልእክት ለዩቲዩብ ለራሱ ማለት ነው ለዩቲዩብ ነው ማድረስ የፈለኩት መልእክቴ የምር እሱ ነው። በቃ ይሄንን ቪዲዮ በቃ ዝም ብለህ 10 ሚሊዮን እንድትጠያቅልኝ በቃ እንደ ዩቲዩብ ሰወድ እንደ በቃ በእናትህ አምላክ አለ በአምላክ በቃ ለያዝ ምን የምታመልከው አምላክ የትኛው ምን እንደምታመልከኝ አላውቅልህም። ግን ዝም ብለህ በአምላክ 100 ሚሊዮን ቪው አድርግና በቃ አለ አይደለ ይሄን ስግጥ ያለውን ህይወቴን ስግጥ ልበልበት የምር እኔ ስግጥ ፈመስ ምናምን አልችልም እኮ ዩቲዩበርና ሰግጬ መፈመስ ምናምን ስለማልችል አንድ ስግጥ አለ በቃ ሚሊዮን ቪው አሳየኝ። ቪዲዮ የምር ሚሊዮን አሳየልኝና በቃ ፋል በልበት ስግጥ ዝም ብለህ ባይታይልኝም የለም ቁጥሩን ጻፉ እስኪ ለሞራል ዩቲዩብ ቁጥሩን ብለህ 100 ሚሊዮን ተባበረኝ ተባበር እንዲህ ነው አንዳንድ ለዘፈን አይ ገጠር ያምራል። የደከመኝ ነው ጎበዝ ነው። ውይ የሰላም አዝመራ ትዝ ይለኛል ጨዋታ ትዝ ይለኛል ኧረ ስንቱ በረሃ ሸለቆ ተራራው ታየኝ አገሬ ልዩ ነው እሱ ነው ሸለቆ ተራራው ታየኝ አገሬ እሱ ነው ወንዙ ሸለቆ ተራራው ታየኝ አገሬ እሱ ነው። በጣም ወዳት ሀገር ናት ሀገር በነገራችን ላይ በጣም
የሆነ ነገር ተሳክቶልኝ ምናምን የለም ትልቅ ሚዲያ ትልቅ ነው ምናምን የለም ብዙ ሺህ ተከታይ ሚሊዮን አልገባም ያው አንዳንዴ ሚሊዮን በጨረሻ አልገባም ግን እንደ 10,000 20,000 ምናምን በገባ የለም በቃ አደባባይ ቁሜ ወዳት ሀገር ብዬ ነው መሰክራት እቺ ነገር ብዙ ነገር ነውና ወዳታለሁ እቺ ነገር የምር አንዳንዴ ተወልዳችበት አካባቢ የለም በጣም በቃ እንትን ይላል አይሳካም ሁሉ ነገሩ በቃ ያስጠላል ሰው ምኑ የለም አፈሩ ሀገር የተወለድኩበት በጣም ቢናፍቀኝ ሰው ምኑ ደስ አይልም በቃ እና ጥላችሁ ጭው በቃ እግራችሁን ተፈታኝ የምር በቃ ምን አባት ጥሎ መሄድ ነው ምን አንዳንዴ እንደ ዋግምት የለም እንቀርብ የሚዘጋር አለና እንደዛ አይነት ሀገር ነበር ብዙም ደስ የሚል እንትን ትዝታ የለኝም ሀገሬ ላይና ብዙ ደስ የማይል የህይወት ገጠመኞች ስለነበሩ ትውልድ ሀገር በጣም እንጂ አፈሯ ምናምን ሀገር ትውልድ ሀገር ደስ ትናፍቀኛለች ትናፍቀኝም ሰጥልኝ